አድህነኒ እግዚኦ እስመ ሀልቀ ሄር ወውህደ ሃይማኖት እምእጓለ እምህያው ከንቶ ይትናገሩ አህዱ ምስለ ካልኡ በከናፍረ ጉህሎት ልበ ወበልብ ይትናገሩ ይሴረወን እግዚአብሔር ለከናፍረ ጉህሎት ወለልሳን እንተ ተአቢ ነቢበ እለ ይብሎ ነአቢ ልሳናቴነ ወከናፍሪናኒ ሀቤነ ሙንቱ መኑ ውእቱ እግዚእነ በእንተ ህማሞሙ ለነዳያን ወመንተጋሮሙ ለምቁሃን ይእዝየ እትነሳ ይቤ እግዚአብሔር እሬስ የመድኃኒተ ወአግህድ ቦቱ ቃል እግዚአብሔር ቃል ንጹሕ ከመብሩር ጽሩይ ንጡፍ ወፍቱን ምድር ዘአጽረይዎ ምስፍዒተ አንተ እግዚኦ ቀበነ ወተማይጸነነ እምዛቲ ተውልድ ዘላለም አውደ ያቡር ወረስያን ወበከመ በየልልናከ ሰራይኮሙ ለደቂቀ እጓለ ምህያው እስከ ማእዜኑ እግዚኦ ትረሳእኒ ለግሙራ እስከ ማእዜኑ ትመይጥ ገጸከ እምኔየ እስከ ማእዜኑ አነብር ሐዘነ ውስተ ነፍስየ ወትጼእረኒ ልቤየ ኩሎ አሚረ እስከ ማእዜኑ ይትኤበዩ ጸላይትየ ላይሌ የነጸረኒ ወስምዐኒ እግዚኦ አምላኬየ አብርሆ አላይንቴ ከመይኑ ማለመዊት ወከም እይበሉኒ ጸላይቴ ሞአናሁ ወለሰ ይሳቀዩኒ ይትፌስሁ ለእመትሃ ወኮ ወአንሰ በምህረትከ ተወከልኩ ይትፌስሐኒ ልብየ በአድኖትከ እሴብሖ ለእግዚአብሔር ዘረድ አኒ ወእዜምር ለስመ እግዚአብሔር ልዑል ይብል አብድ በልቡ አልቦ እግዚአብሔር ሐስሩ ወረግሱ በምግባር ይሆሙ አልቦ ዘይገብራ ለሰናይት አልቦ ወኢ አህዱ እግዚአብሔር አወፀም ሰማይ ላይለ እጓለ ምህያው ከመ ይራይ እመቦ ጠቢብ ዘይሐሶ ለእግዚአብሔር ኩሉ አረየ ወወረ አለወ አልቦ ዘይገብራ ለሰናይት አልቦ ወኢ አህዱ ከመ መቃብር ክሱት ወርኢቶሙ ወጸልሐው በልሳናት ይሆሙ ህምዘ አሩ የምድ ታይተ ከናፍሪ ሆሙ መሪር አፉሆሙ ወምሉእ መርገመ በሊህ እገሬኦሙ ለከወደም ሐሳር ወቀጥቃጤ ወሰፍኖቶሙ እያምርዋ ለፍኖተ ሰላም ዋልዎ ፍርሃተ እግዚአብሔር ቅድማ ይንቲሆሙ ወእያምሩ ኩሎሙ ገበርታ መጻ እለይውጥዎሙ ለሕዝብየ ከመበሊአ እክል ወለእግዚአብሔር እሰ ኢጸውዕዎ ወበየ ፈርሁ ወገረሞሙ ዘይኮነ ግሩመ እስመ እግዚአብሔር ውስተ ትውልደ ጻድቃን ዋስታፈርከሙ መከነ ነዳይ እስመ እግዚአብሔር ተስፋ ሆሙ ውእቱ መኑ ይሁ መድኃኒተ ምጽዮን ለእስራኤል አመሜጠ እግዚአብሔር ጼዋ ህዙ ፌሳ ያእቆ ወይተሰ እስራኤል እግዚኦ መኑ የሀድር ውስተ ጽላሎትከ ወመኑ ያጸልል ውስተ ደብረ መቅደስከ ዘየ ሐውር በንጹሕ ወይገብር ጽድቀ ወዘይነብብ ጽድቀ በልቡ ወዘይ ኢጓህ ለወ በልሳኑ ወዘይ ኢገብረ እኩየ ዲበ ቢጹ ወዘይ ኢያጽአለ አዝማዲሁ ወዘምኑን በቅድሜሁ እኩይ ዘያከብሮሙ ለፈራህያነ እግዚአብሔር ዘይምህ ለቢጹ ወኢየሱ ወዘይ ኢለቅሐ ወርቆ በርዴ ወዘይ ኢነሳ ህልያነ በላይለ ንጹሕ ዘይገብር ከመዝ ይታወክ ላለ ቀበኒ እግዚኦ እስመ ኪያከ ተወከልኩ እብሎ ለእግዚአብሔር እግዚእየ አንተ እስመ ኢተፈቅዳ ለሰናይትየ ለቅዱሳን እለውስተ ምድር ተሰባ ኩሉ ስምረትከ በላይሌሆሙ በዝሃ ደዌሆሙ ወምዝ አስተፋጠኑ ወእይታበር ውስተ ማይበሮሙ ዘደም ወእይዘከር አስማቲሆሙ በአፉየ እግዚአብሔር መክፈል ተርስትየ ወጽዋእየ አንተ ውእቱ ዘታገብ ሊተ ርስትየ አህባለ ወረው ሊተ ያዞኒ ወርስትየ እሰ እሁዝ ውእቱ ሊተ ባርኮ ለእግዚአብሔር ዛለበወኒ ዋዲ ሌሊተኒ ገሰጸኒ ኩልያትየ ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ በኩሉ ጊዜ በእንተዝ ተፈሳ ልቤየ ወተሐስየ ልሳኔ ዋዲ በተስፋሁ ሀደረ ስጋይ እስመ ኢተሃድጋ ውስተ ሲኦል ለነፍስየ ወኢትሁዎ ለጻድቅከ ይራይ ሙስና ዋራይ ከኒ ፍኖተ ሕይወት ዋጽገብ ከኒ አስቴተም ስለ ገጽከ ወተፍሴት ውስተይማንከ ለዝሉፉ እግዚኦ ስም አኒ ጽድቅየ ዋጽማኒ ስእለቴ ዋጽማኒ ጸሎቴ ዘኢኮነ በከናፍረ ጉሎትም ቅድመ ገጽከ ይወፅ ፍትህየ አእይንትየኒ ርያ ጽድቅከ ሀወፅከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወይተረክባ መጻ በላይሌ ከመይን በባፊ ግብረ እደጓ ለመያው በእንተ ቃለ ከናፍሪከ አነ አቀውኮ ፍናወ ጾባተ አጽነኦ ለመከሄድ የውስተ ፍኖትከ ከመይድ አጸኮነየ
አንሰ ጸራይኩ እስመ ሰም አኒ እግዚአብሔር አጽም ዝነካቤ ወሰም አኒ ቃልየ ሰብሖ ለምሕረትከ ዘያድኅኖሙ ለእሌት ዌከሉከ እምሌት ቃወምዋ ለየማንከ እቀበኒ ከመ ብንተ ዓይን ወበጽላሎተ ክነፊከ ክርነኒ እምገጸ ኃጥአን ለይሐስሩኒ ጸላይቲ የሰ አስተሐየ ጽዋ ለነፍሴ ወቈጸሩ አማኦቶሙ ወነበበ ትዕቢተ አፉሆሙ ሰደዱኒ ይእዜ አገቶኒ ወአታሃቱ አዕይንቲሆሙ ውስተ ምድር ወተመጠውኒ ከመ አንበሳ ዘጽኑህ ለመሲጥ ወከመ እጓለ አንበሳ ዘይነብር ታቢኦ ተንስ እግዚኦ ብጽሆሙ ወአእቅጾሙ ወባላ እምኩናት ለነፍሴ ሰይፍከ ላይለ ጸረዴከ እግዚኦ እሙሁዳነ ምድር ንፍቆሙ በሕይወቶሙ እምህዋቲከ ጸግበት ነብሶሙ ጸግቡ ደቂቆሙ ወሃደጉ ትራፋቲሆሙ ለሕፃናቲሆሙ ወአንሰ በጽድቅከ ርኢ ገጸከ ወእጸግ በርየ ሰባሃቲከ አፈቀረከ እግዚኦ በኃይሌ እግዚአብሔር ኃይሌ ወጸውኔ ወመዳኔ አምላኬ ወረዳዬ ወትወከል ቦቱ ምእመኔ ወቀርነ ሕይወቴ ወምስካዬ እንተሶ በጸወይኩ ወለእግዚአብሔር እድህን እምጸርየ አሐዘኒ ጻዕረ ሞት ወሑዘ መጻ ወከኒ አገተኒ ጻዕረ ሲኦል ወበጽሐኒ መሳግረ ሞት ሶበተ መንደቁ ጸወይኩ ወለእግዚአብሔር ወጸራይኩ ሀበ አምላኬ ወሰም አኒ በጽርሃ መቅደሱ ቃሌ ወጽርሃ የኒ ቦአ ቅድሜ ውስጥ እዘኒሁ ርደት ዋለቅለቀት ምድር ዋንቀልቀሉ መሰረታት አድባር ተሐውኩ እስመተምኦሙ እግዚአብሔር አርገጤ ስማቱ ወነደሳት ምቅድመ ገጹ ሃተው አፋም ምኔሁ አጽነነ ሰማያተ ወረደ ወቆባር ታይተገሪሁ ተጽነ ላይ ለኪሩቤል ወሰረረ ወሰረረ በከነፈነፋስ ወረሰየ ጸልመተ መሰዋሮ ዋውዶሂ ጸላሎቱ ጸልሞ ማያት በውስተ ደመናት ወንብርሃነ ገጹ ሃለፉ ደመናት ቅድሜሁ በረድ ዋፈመሳት ዋንጎድጎደ እግዚአብሔር በሰማያት ወልዑል ውሃበቃሎ ፈነወ አህፃሁ ወዘረወሙ አብዛ መባረቅቲሁ ወሆኮሙ ዋስተራዩ አንቀተ ማያት ወተከስቶ መሰረታት ዓለም እምተግሳጽከ እግዚኦ ወምስትንፋሰ መንፈሰ ማተከ ፈነወ እማርያ ወነስአኒ ወተመጠወኒ እማይ ብዙ አዳነኒ እምጸርየ ጽኑአን ወምጸላይቲ እስሜ ህይሉኒ ወበጹኒ በለተምንዳቤ ወኮነኒ እግዚአብሔር ምስካዬ ዋውፃአኒ ውስተዛቲ መርህብ ዋድሃነኒ እስመ ይፈቅደኒ የአስየኒ እግዚአብሔር በከመ ጽድቅየ ወይፈድየኒ በከመ ንጽሓ እደውየ እስመ አቀብኩ ፍናዊሁ ለእግዚአብሔር ወይአበስኩ ለአምላኬ እስመ ኩሉ ኩነኔሁ ቅድሜየ ውእቱ በኩሉ ጊዜ ወጽድቁኒ ይርቀ ምኔየ ወእከቡ ንጹሐ ምስሌሁ ወእታቀም አጢአትየ የአስየኒ እግዚአብሔር በከመ ጽድቅየ ወይፈድየኒ በከመ ንጽሐ እደውየ በቅድመ አዕይንቲሁ ምስለ ጻድቅ ትጸድቅ ወምስለ ብእሲ ንጹሕ ንጹሐ ተከውን ወምስለ ኅሩይ ኅሩየ ተከውን ወምስለ ጠዋይ ተጠውይ እስመ አንተ ታድኅኖ ለሕዝብ ትውት ወታይሰሮሙ ለአዕይንተ ዕቡያን እስመ አንተ ታበርህ ማኅቶትየ እግዚኦ አምላኬ ያበርህ ጽልመትየ እስመ ብከ እድኅን እመንሱት ወበአምላኬ እታደዋ ለአረፍት ለአምላኬ እሰ ንጹሕ ፍኖቱ ቃለ እግዚአብሔር ርሱን ወምእመኖም ውእቱ ለኩሎም ለትወከሉ ቦቱ መኑ ውእቱ አምላክ ዘእንበለ እግዚአብሔር ወመኑ እግዚአብሔር ዘእንበለ አምላክነ እግዚአብሔር ዘያቀነተኒ ኃይለ ወረሰያ ንጹሐ ለፍኖቴ ዘያረተኦን ከመሀየል ለገርየ ወያቀወመኒ ውስተ መልልት ዘይሚሄሮን ጸባ ለደውየ ወረሰየ ቀስተ ብርት ለመዝራይቴ ወየማነከ ተወክፈኒ ወተምህርተከ ዘያጸናአኒ ለዘልፎ ተግሳጽከ ወቶ ዘይሜረኒ ዋርሃብከ መከዴየ በመተቴ ወኤደክ መሰኮነ የደግኖም ለጸሬ ወህዞም ወይት መየጥ እስካጠፎም አመነድቦም ወይኩሉ ቀዊመ ወይወድቁ ታይተገሬ ወታቀነተኒ ኃይለ በጸም ወአቀዝኮሙ ለኩሎሙ ለቆሙ ላይልየ በመተቴ ወመጠውከኒ ዘባኖሙ ለጸሬ ወሰረውኮሙ ለጸላይቴ ደወዩ ሀጡ ዘይረድኦሙ ሀበ እግዚአብሔር ይሰምኦሙ አሐረጾሙ ከመጸበል ዘቅድመ ገጸ ነፋስ ወከይዶሙ ከመጽንጉነ መርህብ አድነኒ እምነይባ ይዛብ ወተሰይመኒ ውስተ ርእሰ ህዝብ ህዝብ ዘእየአምር ተቀኒ ሊተ ውስተ መስማ እዝን ተሰጡኒ ውሉልደ ነኪር ሐሰውኒ ውሉልደ ነኪር በልዩ ወአንከሶ በፍኖቶሙ ሕያው እግዚአብሔር ወብሩክ አምላኬ ወተላዕለ አምላከ መድኃኒቴየ አምላኬ ያገብ በቀልየ ወአግረረ ሊተ አይዛበ በመትህቴየ ዘየባልሃኒ እምጸላይቴየ ምንሰዋን ወዘያሌልኒ ምለቆሙ ለእሊየ እምብእሲየ ገፋይ ባልሃኒ በእንተዝ እገን ሌለከ በውስታይዛብ እዚዮ ወዚየም ለስምከ ዘያበያ ለመድኃኒተ ንጉሥ ወይገብር ምረቶ ለመሲሁ ለዳዊት ወለዘሩ እስከ ለዓለም
ሰማያት የነገራ ሰባተ እግዚአብሔር ወግብረ ደዊሁ ያየዳ ሰማያት ዕለት ለዕለት ወስ ነቢበ ወሌሊት ለሌሊት ታየድ ጥበበ አልቦ ነገር ወአልቦ ነቢብ ዘይተሰማ ቃሎሙ እስተ ኩሉ ምድር ወፃ ነገሮሙ ወእስከ አጽናፍ ዓለም በጽሐ ነቢቦሙ ወውስተ ፀሐይ ሴመ ጸላሎቶ ወውእቱሰ ከመመራዊ ዘይወፅ እምጽርሁ ይትፌሳህ ከመ ያርብህ ዘይሜርድ ፍኖቶ ማጽናፈ ሰማይ ሙፃኡ ወእስከ አጽናፍ ዓለም ምታው አልቦ ዘይተሀባ እምላህቡ ህጉ ለእግዚአብሔር ንጹሕ ወይመይጣ ለነፍስ ስምዑ ለእግዚአብሔር እሙን ወያጠብብ ሕፃናተ ኩነኔሁ ለእግዚአብሔር ርቱዕ ወያስተፌስ ልብ ትእዛዙ ለእግዚአብሔር ብሩህ ወያበር አይንተ ፈሪሃ እግዚአብሔር ንጹሕ ወይሀዮ ለዓለም ፍትሁ ለእግዚአብሔር ጽድቅ ወርት ወራ ወይትፈቶ እምወርቅ ወምንቁ ክቡር ወይጥም እምዓር ወሶከር ወገብር ከሰ የአቅቦ ወበአቂቦቱ ይታሰይ ብዙሀ ለሲሂት መኑ ይልየብዋ ምህዋቴ አንጻሃኒ ወእምነኪር መሐኮለ ገብረከ እመሰ ኢቀናይሁኒ ውእተ ጊዜ ንጹሃ እከውን ወእነጽህ እማባይ ኃጢአቴ ወይከውን ሰሞረ ቃላፉየ ወህሌና ልብየኒ ቅድሜየ ውእቱ በኩሉ ጊዜ እግዚእየ ረዳይየ ወመድሃነየ ይስማይከ እግዚአብሔር በለተ ምንዳቤከ ወይቆም ለከ ስሙ ለአምላከ ያዕቆብ ወይፈኖ ለከ ረድኤተ መቅደሱ ወምጽዮ ኒትወከፍከ ወይስክር ለከ መስዋይተከ ወያጥለል ለከ ቁርባነከ የሀብከ እግዚአብሔር ዘከመ ልብከ ወይፈጽም ለከ ኩሎ ስምረተከ ወንትፌሳህ በአድኅኖትከ ወነ አቢ በስመ እግዚአብሔር አምላከነ ወይፈጽም ለከ ኩሎ ስእለተከ ይእዜ አይመርኩ ከማድሃኖ እግዚአብሔር ለመሲሁ ወይሰጠዎ እምሰማይ መቅደሱ በኃይል አድኖ ተይማኑ እሙንቱሰ በአፍራስ ወበሰረገላት ወንህነሰ ነ አቢ በስመ እግዚአብሔር አምላከነ እሙንቱሰ ተአግጹ ወወድቁ ወንህነሰ ተንሳይነ ወረታይነ እግዚኦ አድኅኖ ለንጉሥ ወስም አነ በለተ ንጼው አከ እግዚኦ በኃይልከ ይትፌሳ ንጉሥ ወብዙሀ ይታሰይ በአድኅኖትከ ፍትወተ ነፍሱ ወሀብኮ ወስእለተ ከናፍሪሁ ኢከላይኮ እስመ በጽሐይኮ በበረከት ሰናይ ወአንበርከ አክሊለ ዲበሬሱ ዘእምንቁ ክቡር ሀይወ ሰአለከ ወሀብኮ ለነዋህ መዋዕል ዓለማለም አብይ ክብሩ በአድኅኖትከ ክብረ ወስብሐተ ወስተኮ እስመ ወሀብኮ በረከተ ዘላለም ዓለም ወታስተፌስሆ በሐሴተ ገጽከ እስመ ተወከለ ንጉሥ በእግዚአብሔር ወኢይትወክ በምህረቱ ለልዑል ትርከቦሙ እዴከ ለኩሎሙ ጸርከ ወትትራከቦሙ እዴከ ለኩሎሙ ጸላእትከ ወትሬስዮሙ ከመ እቶነ እሳት ለጊዜ ገጽከ እግዚኦ በመዓትከ ሁኮሙ ወትብሎሙ እሳት ወፍሬሆሙኒ ሰአር ምድር ወዘርኦሙኒ እምእጓለ እመያው እስመ ሜጥዋ ለመጻ ላዕሌከ ወሃለዩ ምክረ እንተ እይክሉ አቅሞ ወታገብኦሙ ድሬሆሙ ወታስተዴሉ ገጾሙ ለጊዜ ማተከ ተለ አልከ እግዚኦ በኃይልከ ንሴብህ ወንዜም ለጽእንከ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለም ዓለም